ኖ አትሂድ። እኔ ለጣን ደስ አይ እኔ ድኛ ነኝ ብቻ አግኛትና ሰማ አትሂድ አይደለም ለምን እንደሆነ ተቃለ እንዲ ነው ምናን ብላት እንተነሽ ላትል ትችላለሽ ከባ አይደለ ከሆነችው አንጻር ማለት ነው ሶ ስለዚህ ሳብሊም እዚ ሆኑና ተምታ በቃ ሰላም እንዴት ናችሁ የእሞ ቤተሰቦች በሙን አርገው አይደል ያ ደውላላታል አዎ ደውዬ እሺ እርግጠኛ ነኝ ቢይ ሰላም እንዴት ናችሁ የእሞ ቤተሰቦች እንግዲህ ሰሞኑን በተለቀቀው ፕራንኩ እንዳያችሁት ያው ትንሽ ከበድ የሚለው ፕራንክም የማይመስል ነገር ነውና ዛሬ እሙና ግንታናት እንግዲህ ይቅርታ እንድታደርግላት ሰብልዬ እናገኛታለን ሱሬ ጠርቷታል ሱሬ ደግሞ እንግዲህ ሁሌ ነው የሚተባበረንና ቤተሰቦቻችን ዛሬ ሱሬ ጠርቷታል እናገኛታለን ያው በጣም ደብሯታን የኔንም ስልክ አታነሳም በነገራችን ላይ ማይወቀረ አይሆንም እንግዲህ እንደዛው ነው ነገር ሰብልዬ እኔ ባልኖርስ ቆይ ደብሯታል አ ባልኖርስ እንዴ ዋናው ባለ ጉዳይ መጀመሪያ እናግሯትና ፍቃደኛ አይደለም አራጭ ገር የለውም አንዴ ላውራ አውራሽ ሰብለ እንደዚህ አይነት ስብና እንደዚህ አይነት እንት እንደሌላትም ማቃለ አዎ እና የውነት መጀመሪያ ከመቤት በፊት እናንተ ይቅርታ አድርጉላት እውነት ለመናገር ሰብሊ እንደዚህ አይነት ሴት እንዳልሆነች እኔ ቋሚ መስክር ነኝና ምንድነው የሚባለው እኛም ደንግጠናል አረኒ ገርሞኛል ይራስ ደንግጠናል سنመለከተው ሌላው ደግሞ እንደ እናንተ በቅድሚያ ይቅርታ አድርጉላት ከዛ ውጪ ደግሞ እንግዲህ አሙን እኔ ደውዬላታለሁ ዛሬ አገናኝቼ እንግዲህ ይቅርታ እንድትጠያየቁ አረጋለሁ የውነት የምር እኔ ሱሬ የውነት ተናግረ ሳይብሊ ጭራሽ እንደዚህ አይነት ፕራንክ ታረጋለች ብዬም አልጠበቅኩም ያው ያስደነግጣል እና ደግሞ እውነትም ይመስላል እና ደግሞ ከካሜራማኑም ጋር እንደተነጋገረ ስነግረኝ በቃ ለተዳፈረችም ለዛ ነው ብዬ ነው ያሰብኩት እና ኮዲው እነሱን የሚቅርታ በይ በጣም ይቅርታ በጣም የሙቤት ሰዎች ናቸው የሙቤት ሰዎች በጣም ይቅርታ እንግዲህ ፍቃደኛ ከሆነች ይቅርታ ጠይቃታለሁ እኔ አላሰብኩትም እንደዚህ ሆናል ብዬ እንደ ቀላል ፕራንክ ነበር ያደረግነው ካሜራማኑ ነበር ሐሳብ የሰጠኝ ማለት ነውና ብዙ ጊዜ እሷ ፕራንክ በቀላሉ ስለምታቅ የምር እንዲመስል ነው የተነጋገርነውና እንጂ ሌላ ነገር ምንም ነገር የለም በሪና በሷ ማለት የምሬ ነው ከኔ በፊት ነው አዲን መጣቀውና እንደዚህ አይነት ነገር በጭራሽ ይፈጠራል ብዬ አላሰብኩም ሁላችሁንም በጣም ይቅርታ እሷን ይቅርታ ጠይቃታለሁ ከመጣችና ፍቃደኛ ከሆነች እና ሱሪ በጣም አመሰግናለሁ ለዚህ አጋጣሚ ያው ሁሌ ያስቸገርነው ነው ግን ሱሪ አዎ አይ ቁም ነገር እኔ ማለት ስጠራት እኔ አንተም ራሱ እንዳለ አጣቀ እውነት ለመናገራ እና ብቻ ነው የራሴን ጉዳይ ኖ አትሂድ እኔ በጣም አይ እኔ ድኛ ነኝ ብቻ አግኛትና ሰማ አትሂድ አይደለም ለምን እንደሆነ ተቃለ እንዲ ነው ምናን ብላት እንተነሽ ላትል ትችላለሽ ከባ አይደለ ከሆነችው አንጻር ማለት ነው ሶ ስለዚህ ሳብሊም እዚ ሆኑና ተምታ በቃ ተምታ ያለውን ነገር አይደለም ይሉ ካፌ ምናምን ከሆነ ታይናልሽ ከባ አይደለ ስለዚህ መንገድ ላይ ቢሆን ይሻላል ይድና ተቀበላት በቃ ዘንበል አሳም እንዳትመለስ አደረሃል እና ሳብሊ ጨነቀሻ እኔ እኮ ከገርሞኛል ለመጀመሪያ ጊዜ እንደዚህ አይነት ፍራንክ ካሜራማን እንደዚህ እኮ እንደዚህ አይነት ስለታ ሰርቻለሁ ግን ለኔ ብነግሪኝ ነበር ነው ስለታቱ ሌላ አይደለም እንደገና ደግሞ እሷኮ ሳም ፍራንክ ታረጋለች ግን የእውነት መሰለ እኔና እሷ አብረን እንሰራለን አይደል አዎ እኔናሙ አብረን ሰለምንሰራ የእውነት ይመስላል ያልሻቸው ነገሮች በሙሉ ይገጣጣማሉ አይደል እና ካሜራማኑ ሐሳቡን ሰጠኝ ማለት ነው እንደዚህ አይነት ነገር ብትይ ያምርልኝ መስራት ይችላል እኮ የእኮ ስማ ከሷ ከመታሰብ በላይ ነው ያናችሁ ያስቀል አንደንዴ ያስቀል እና በጣም ነው ነገሮች ይፈጣጣሉት ማለት ፕራንክ ነው እንዲላት እየጠበቅኩ ነበር ከዛ ከተማታች በኋላ በቃ የለችም ሳል ከዛ እንት ሌላ ታሪክ ስትገበር እኔ በጣም እንደነገጥኩት እግዚአብሔርን ይሄን ሁሉ ነገር የተናገርኳት ሁሉ አልመሰለኝም የሆናላ እሷም በጣም ተናደደች ማለት ነው የተናገርኳት ነገር በጣም ስለከበደች
ለሷ ለመመለስ አንዳንድ ስንባባል በጣም የምር የሙ ቤት ሰዎች በሰብሊ በሰብሊ በጣም ይቅርታ ማለት ፈልጋለሁ። ኮዲዮ እሙ እየመጣች ነው ስሬ ሊቀበላት ይደው ነው ወረድ ዛገኛ ሰላ እየተጨቃጨቀ ነው ማዛጋ። የምር የሙ ቤት ሰዎች እኛ ለሙ መጥፎ ምንን አይደለም ምንም አይደለም። እኛ የሙን መልካምነት ነገር ነው የምፈልገው። እንደገና ደግሞ ምርጥ ልጅ ነች። በዛ ላይ ደግሞ ብዙ ስራዎች ነው አብረን እየሰራን ያለ ነው። ማስለቀስ ምንም ማድረግም አንፈልግም። እንዳጋጣሚ ሁሉ እኛ ሁሌ ፕራንክ ስለምናደርግ እሷም እንደኛ ፕራንክ ለማድረግ ነበርና እሙ እኮ እኛን ፕራንክ ታደርገናለች። ግን ስታደርገን በጣም ከሷ የበለጠ ፕራንክ ስለምናደርጋ ለዛ ነው የሚገነው እንጂ ይሄ መጥፎ አስተሳሰብ ኑሮ ምናምን አይደለም። የእውነት የእውነት ከወዲሁ በጣም ይቅርታ በሰብሊ ስም እኔ ይቅርታ አላችሁ ወዳለሁ። የምር ጨንቋታን ሰብሊ እንደዚህ አይነት ልጅ አይደለችም ታውቃታላችሁ። እና ደግሞ ያው እሙን ደግሞ በጣም ነው የምንወዳት በጣም የምታደንቃት ደግሞ እሙ እሙ የምር ስደውልሽ ነበር እኮ ነይ እሺ ነይ ቆይ እሙ እኔ ሱሬ ጠርቶኝ ነው የመጣሁት አይደል እኮ መንገር ላይ ተገናኘ ነው ካፌም እንዳንደረብሽ ሆነ ወሰውም እንዳንደረብሽ ይሄን ገባሽ እንጂ በቃ አለ አይደለ በጣም ከባድ ስሜት ውስጥ ነለች ባሽ መረበሽ ውስጥ ነለች። ስለዚህ እኔ እኮ ምንም ላውራ አልፈልግም ማውራት ስለማልፈልግ ነው። እኔ አክብሬ ነው አይደል የመጣሁት እዚህ መንገር ላይ ሁሉ ሰው ያየ ራሱ ግርግር መፍጠሩ ጥሩ ነው። ይሄ ግርግር እኮ የተጣላ መስሎ ሰው ሁሉ ብዙ ያየ ነው አይደል እኮ ግርግር እኮ አይደለም እሷ እኮ የልቧን ተናግራለች ውዴ ውስጥ ያለውን ተናግራ ነው ፕራንክ ያለችው። ጭራሽ ደግሞ የመጀመሪያዋ ነው የመጀመሪያዋ ፕራንክ እንደዚህ አይነት ፕራንክ ሰርታ ማታቀም የመጀመሪያዋ ነው የደረሰባት ነው እሷ አንቺ ታውቂያለሽ። ሱሪ እኛ እኮ ፕራንክ ተደራርገን እናቃለን አይደል እግዚአብሔር ያክብራ። በዚህ አጋጣሚ ማመሰግነው ቢያንስ በጾመ አንጀቴ አይደለም እንደዚህ ያንገበገበችኝ አብልታኝ አጠጥታኝ በስነ ስርዓት ቡና ጠጥታኝ አስተናግረኛለች። ግን መጨረሻ ላይ ፕራንክ ከሆነ እንደዛ መጨረሻ ሲሆን ፕራንክ ነው ለምን አላለች አላልሽም? ፕራንክ እኮ ብዙ ነበር እሺ በጣም ቸኩለሽ ነበር እሺ እና ካሜራማን ማለት ፈልጌ አይደለም ፕራንክ የሚልሽ መስሎኝ ነበር። እኔ በጣም አጥፍቻለሁ በቃ ይቅርታ አድርጊልኝ የምር በቃ ሰሞኑ እኔ ራስ ተጨናንቄ ነበር እና ደግሞ ተረጋጋልሽ በያሰብኩት እልሽ ማርያምን በስማ ተረጋጋልሽ በያሰብኩት ቪዲዮውን ስታይ ተረጋጋልሽ ብዬ ነበርና ለዛ ነው እልሽ ማንንም ሰው ስለተሰራለ ነው ብዬ ነው እንጂ እንደ ተዳፈርኩሽ ነው አንቺን ቀና ብዬ መናገር የምችል እልሽ አይደለም ገብቶሻል እንደ ፍራንክ ነው በቃ የተነሳው እንትኑን ሳይ ማለት ነው በጣም ነው የደነገጥኩት እውነት ለመናገር ማለት ነው። ለምን እሷ እንደዚህ አይነት ነገር ማለት ነው ካፋ እንደማይወጣ እኮ አቋዋለሁ አረ በስማ ከዛ በኋላ ጭራሽ እንደዚህ እኔንም እንኳን እንደዚህ ብለ ፕራንክ ለማድረግ በጣም ነው ማፋራ አታደርግም የውነት ልቧን ስለማቅ ነው እንጂ እኔ ነበር የሚልስብኝ አዲ ታቀ እንዴው የጮኩት እኔ አድነው ላይ ፕራንክ እኮ ሰብለን እንደው በጣም ብዙ ነው እነሱ ሬም እናደርግ በጣም ነበር እሱ ላይ ታደርገውኛ አንተ እንዴት እንደዚህ ታደርጋለህ ማለት ነው። ቪዲዮን ደጋግሜ ነው ያየሁት ራሱ ካሜራማኑ እንደዚህ አይነት ሐሳብ ያመጣልኝ ፕራንክ መሆኑን በቀላሉ ስለምታ ከበድ ያለ ሐሳብ እናንሳ እንደዛ አርጊ ስላልኝ ነው ያለው ቪዲዮን በቃ ነው ካሜራማኑ ነው የኛ ስለማቀው እና ፕራንክ ምልሽ ነው መሰለኝ እኔ ቶሎ ስለሄድሽ ይቅርታ ልልሽ አልቻልኩ እና ደግሞ በቃ አሁን ከልባችሁ ይቅርታ ተባባሉ። ምክንያቱም ይቺ ልጅ እንዴት እንደዛ ታስባል? ጭራሽ ወንድሜ እኔ እንደው ወንድሜ እንደ ስራ ማንደረባ እንኳን አይደለም ምን ትያዩ ማርያም ነው ስለ ታውቃለህ እግዚአብሔር ነው ካለኝ 6 ሰዓት ሁሉ ነው የምደውላቸው የሆነ ከተጨናነኩኝ ይረብሻል ምን ስለዚህ ደስ እኔ ለኔ ደስ እንዲለኝ
እኔ ምር ግሬ ሶስት ቀን ነው እንቅልፋለሁ እኮ ዳይ ኤስ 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 መጣ ስሬና ነው አንተ ሰስሬ ተሰጥቷል በጣም ደንግጬ ለመሰለሽ ነው ፍራንክ ማርገ ይቀርም እንዲሁም ጠላያቸው ታደርግሽ ደስ ይለኛል ቦኖሮ ማለት ነው እልሽ አንቺን ቦኖሮ ማለት ነው ደና ነገር አንስጪ እሱን ነበር ማለት ነው ይተው እንደዛ ማረግ አልችልም እንዴ ይስማማ አሙ የሆነ ነገር ልንገርሽ ፍራንክ ታደርጋታለሽ አ ብድር ልመልስ አልመልስ ወሳብለ እንደዛ ነሽ እንዴ ለካ አረባዛኝቶ ለመጀመሪያ ጊዜ ነው ጭራሽ ሰብሪ እንደዚህ ሆነ ነገር ምንድነው በቃ ተጣላለች ተደባደባለች ብዬ ነበር ተነስተውጣለች በስመ አብ በጥፊ መጥቷትም ተንቀጠቀጫል በጥፊ ራሱ ራሴን አላቅም ስመጣ ደግሞ አሳዘነች ቪዲዮ ላይ ሳይ እየተንቀጠቀጠች ነበር በቃ ጉድ ስለተነገረብሽ ነው ወይኔ ያን ቪዲዮ ማይሰማት ተቀየረች ፍራንኩን ረሳችው ተማሪ እንደዚህ ነው ብዙ ጊዜ በስሜት መናገር በጣም ነው ዘላንቺ ተደባደባት እኔ የምርትና እንደደረኝ ያፍቱኝ እንዲያረጉላ ጠይቂ ይሁንስ አረ ፍራንክ የምር ያለ ነው ያንቺ ፍራንክ ብዙ ሰው ፍራንክ ያደርግኛልና ይው ይቅርታ ልብማ ሊኖረን ይገባል ሁላችንም እንትን ፈቃድሽ ሆነ ያንቺ ቻናል ላይ ነው ሳውንድ ሳውንድ ላይ ያያይና አሁን በስነስ በጣም ስለተናገራት ያንቺ ወደ ባንቺ በኩል ቢተላለፍ አሪፍ ነው ስም ብቻም ሳይሆን በቃ ኦሬዲ ተጣላችሁ እናንተ ሰለሆናችሁ ይሄን ልጅ ደግሞ ጭንቀት አለ ቀረ ከልብሽ ይቅር ነው አረ ምን አዛኝቶ ማርያም አረ በስማሙ አዲ ራስን ይዞ መጣ እንዳትኝ ለማንኛውም እውነት ለመናገር በቃ አዲ ካምታችሁ ጥራት ይሆነት አረ አልሄድም አይ ይቅርታ እንደዚህ ነው ምርሱሬ እኮ ምንም እንዴት ደስ እንደሚል የነበር ደግሞ እየነገርኳት የዛኔ ላገኘው የዛኔ ሶሬና አዲን እንደ ወንድሜ ነው ማያቸው ብዬሻለሁ አይ ዘኔ ራስ ቆይ እንደዚህ ዘግዝቄ ነው የሚሰቅለው አላለ የምር እንት ነው ልጁ ያመጣው ሀሳብ ማለት ነው ጭራሽ አንቺ ፍራንክ ነው ብለሽ እንኳን አልገመሽም ዲታ አላወቀም አይሙ እንደሱ ገግሞ ነው ከሰው እኔ ቦሎ እንትንሽ ነው ፊትሽ ይፈጣሪ ያለ በቃ በቃ ስለተረቀብሽ ነው አንቺ በት ግን አድናቂሽ ነኝ የተወና ብቃታለሁ በጣም ነው የምትውለው ልጁን አደፋፈራት አይደለ እንት እናረጋው አይሽ ስራሽ ታውቅ ይፈጣሪ ያለኝ እሺም አድርገው አረ ችግር የለውም እሙ አንድ ነገር ልንገርሽ ብድር መመለስ ያለብሽ ከካሜራማኑ ካሜራማኑ ነው እሺ አዎ በጣም ነው ያደፋፈረሽ አንተማ አረ በስማ ጣብቅ እሱ ለኔ ታዩ ምን እንደማደርግ ነው ሰይሻል እሺ ሱሪ አመሰግ አንተ ብድር መላሽ ነው አንተ የሙ ብድር መከታዬ ጋሻዬ ጦሪ አረባክ አረባክ አንተ ብድር ለሙ ብድር ከመለስ ግን እቅዴ ግን አሪፍ ተሳክቶልኛል ብዬ አስቤያለሁ የሽምግልና በቃ በስነ ስርዓት ነገር ቃል ማውጣት የተጣለ መስታረቅ በነገራችን የትልቅ ነው ተጣለ አይገኝም ማለት ታረጋለሽ ብዬ አላሰብም አረ ንቅም ይለኝ አረ በስመ አብ ትሄድ ከመጣሽ በኋላ ልትሄጂ ግን ይው ከፋኝ ማለት ሳያት ከመኔ ደግሞ ምን ብያቸው ነበር ሳያት ግን ይሄድ ነበር ካልተሳካ ምንም ማድረግ አልችልም አረ አንተ ይቅርታ ልብማ ሊኖር ይገባል ማርያምን ማንኛውም ሰው እኛ እንሰሳታለን አይደል ስተታችንን አውቀም ከታረም ለምንድን ነው ይቅርም እግሬ ስር ተደፍታ እንደዛ ጥዬ ቤት እግዚአብሔር ሲወድ ወጭኝ ራስ ምን አረ በሰረ እንደዚህ አይነት ሰው አይደለም እንዴ መጨከለሽ እንደዚህ አይነት ልብ የላትም ባላሰበችው መንገድ ሄደ አረ እንደዛ ሰለው እንትኗ ነው ማለት አሰራሯ አለ አይደል በጣም ተናዳን ያለችውና ወይ እሱ ብታማክሪኝ ጥሩ በዝነሽ በጣም ነው ከባድ እንጂ እኔ ትወና ምናምን ችግር የለም አዲንም ብታማክር ጥሩ ነበር እንዴ ነው ምናምን ብሎ ይይዛታል ቢያንስ እዛው ይጫልቀ ነበር እሱ አዲን ማለት ነው በቃ ፍጥን ደርሻል ውስጥ ለውስጥ ያጣለ አረ አዝጉትና አረ ዝጊ ይቅርታ እንዲያርጉላት ነገር ነው አረ ሱሪ አደራ አደራ የሙ ቤተሰቦች እንግዲህ እንዴት ናችሁ ሰላም ናችሁ ወይ ደስ ብሎኛል ሰብሊን ይቅርታ አርጉላት ምንም እንወድሻለን እሺ እኛ ምንድን ናቸው
አምባሳደራችን እና አዲም እንኳን ደስ አለህ። ተሳቀ ነበር፣ በጣም ተሳቆ ተጨንቆ ነበር። ባጭሩ እንደዚህ ተቋይቶላልና እንኳን ደስ አለህ። ፍቅር ነው አይደል? ፍቅር ያሸንፋል። ፍቅር ያሸንፋል። እንወዳቸዋለን። ሙ ፈቃደኛ ሆኖ እንግዲህ በሙ ቻናል ይለቀቃል። ሰብሊም ይቅርታ ጠይቃለች። አዲም እንኳን ደስ አለህ። እሙም ደግሞ ይቅርታ ልብ እንዳላት በድጋሚ አስመስክራለች። እንወዳቸዋለን። ሱራ ዛበሻ ነኝ እኔ። ያበጀው ዝምድና በዋዛ